ይስጥልን ተመልካቾቻችን፣ ሳምንታዊ የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን እነሆ ተጀመረ። ፕሮግራሙን እየመራሁ የልቤ ማዘንጊያ ከእናንተ ጋር ቆይታ አድርጋለሁ። እንደተለመደ ሁሉ ሰሞናዊ የባንክና የፋይናንስ መረጃዎችን ወደ እናንተ በማድረስ ዝግጅታችንን እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ወደ ባንክ መረጃችን እንሸጋገር። የኢትዮጵያ ንግድ ባንክ በሀገሪቱ የውጭ ምንዛሬ ግኝትን ለማሳደግ የሚረዱ አሰራሮችን ተግባራዊ እያደረገ መሆኑን አስታወቀም። በኢትዮጵያ ንግድ ባንክ ዓለም አቀፍ ባንኪንግ አገልግሎት የውጭ ምንዛሬ ስራ አስኪያጅ አቶ ዮሐንስ ሊቁ እንደገለጹት ባንኩ የብሔራዊ ባንክን መመሪያ መሰረት ያደረጉ አገልግሎቶችን እየሰጠ ነው። ባንኩ ከሚሰጣቸው መደበኛ የቁጠባ አገልግሎቶች በተጓዳኝ በኢትዮጵያ ውስጥ የሚኖሩ ነገር ግን በተለያዩ ሀገራት የመገበያያ ገንዘብ ተከፋይ የሆኑ ሰዎች በውጭ ሀገራት ገንዘብ የቁጠባ ሂሳብ መክፈት የሚያስችላቸውን አሰራር አለው ብለዋል። በቁጠባ ሂሳብ ከፍተው ማስቀመጥ ብቻ ሳይሆን ኢንተረስትም ጀነሬት ያደርጋሉ። ፎሬን ከረንሲያቸው አንድ አካውንት ላይ ይቀመጣል በፎሬን ከረንሲ ሂሳብ፣ የኢንተረስት ሬታቸው ደግሞ በሌላ ሂሳብ ላይ የሚቀበቱበት ሁኔታ ነው ያለ ማለት ነው። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚኖሩበት ሀገር የመገበያያ ገንዘብ የኢትዮጵያ ንግድ ባንክን የቁጠባ ሂሳብ መክፈት የሚችሉበት አሰራር መዘርጋቱንም አቶ ዮሐንስ ገልጸዋል። የባንኩን አገልግሎት ተደራሽ ለማድረግ ደግሞ ኤምባሲዎች አይነተኛ ሚና እየተጫወቱ ነው ብለዋል። በአቅራቢያቸው በሚገኙ ኤምባሲዎች ላይ በመቅረብ ማሟላት ያለባቸውን ዶክመንቶች በማሟላት በቀላሉ ኤምባሲ ለኢትዮጵያ ንግድ ባንክ ይልከዋለን ዶክመንት። የኢትዮጵያ ንግድ ባንክ ደግሞ በአፋጣኝ ሂሳቡን ከፍተን ለደንበኞቹ የምናሳውቅበት ሁኔታ ነው ያለው። የኢትዮጵያ ንግድ ባንክ የውጭ ምንዛሬ ግኝትን ለማበረታታት በዘረጋው የይቀበሉ ይመንዝሩ ይሸለሙ መርሃ ግብሩ በርካቶች ህጋዊ በሆነው መንገድ የውጭ ሀገራት ገንዘብን እንዲልኩ እንዲቀበሉና እንዲመነዝሩ አድርጓቸዋል ብለዋል። ባንኩ 21ኛውን ዙር የይቀበሉ ይመንዝሩ ይሸለሙ መርሃ ግብር አሸናፊ የሚያደርጉ የእጣ ቁጥሮችን በቅርቡ በብሔራዊ ሎተሪ አስተዳደር ማውጣቱም ይታወሳል። የኢትዮጵያ ንግድ ባንክ ደብረ ብርሃን ዲስትሪክት የባንክ ተደራሽነቱን ለማሳደግና ደንበኞች የዲጂታል ባንኪንግ አገልግሎትን በስፋት ተጠቃሚ እንዲሆኑ ለማስቻል በትኩረት እየሰራ መሆኑ ተገለጸ። የደብረ ብርሃን ዲስትሪክት የብራንች ባንኪንግና ኦፕሬሽን ሰፖርት ስራ አስኪያጅ አቶ ሮቤል ጨበር ዲስትሪክቱ የባንክ አገልግሎቱን በስፋት በመስጠት የዲጂታል ባንኪንግ አገልግሎትን ለደንበኞች ተደራሽ ለማድረግ እየተንቀሳቀሰ ነው ብለዋል። እስከዛሬ በወትሮ ከሚደረገው የዲጂታል ጥሬ ገንዘብ ግብይት ወደ ዲጂታል በማስፈጸም ሂደት ውስጥ አንደኛ የባንካችን ስትራቴጂ እናስፈጽማለን፣ ሁለተኛ የከስተመሮቻችንን ተጠቃሚነት እንደዚሁ እየመለመልን እያየን መፍትሄ እያስቀመጠን እንሄዳለን። ባንኩ በደብረ ብርሃን ከተማ ዲስትሪክቱን መክፈቱ ለደንበኞች የላቀ አገልግሎት በመስጠት ለከተማውና አካባቢው ህብረተሰብ እድገት ከፍ ያለ አስተዋጽኦ እንደሚኖረው አቶ ሮቤል አክለው ገልጸዋል። ዲስትሪክቱ እዚህ መቋቋም አንደኛ እስከዛሬ ሎንግ ታይም ይፈጅ የነበረውን የከስተመሮች ኢንኳይሪ ከዚሁ በቅርብ እየሆነ እየፈታን እንሄዳለን። ሁለተኛ ደግሞ ፍላጎቶችንም እየመዘገብን እንደዚሁ አስፈላጊ ቅርንጫፍ የሚያስፈልግበት ቦታ ላይ ቅርንጫፎችን እያስቀምጥን፣ ሁለተኛ ደግሞ ከዲጂታል ባንኪንጉ ጋር ተያይዞ የኤጀንት ባንኪንጎችን የኤሌክትሮኒክ ባንኪንጎችን በስፋት የምናሰራጭ ነው የሚሆነው። የኢትዮጵያ ንግድ ባንክ በአዲስ መልክ ካዋቀራቸው 30 ዲስትሪክቶች አንዱ በሆነው ደብረ ብርሃን ዲስትሪክት ከ42 በላይ ቅርንጫፎች ያሉ ሲሆን በስሩ ከ700,000 በላይ ደንበኞች እንዳሉት ከዲስትሪክቱ ያገኘነው መረጃ ያመለክታል። በዩጋንዳ የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ በኢንተርኔትና በሞባይል ባንኪንግ የተከናወነ ግብይቶችና የገንዘብ ዝውውሮች ከፍተኛ እድገት ማስመዝገባቸውን የዩጋንዳ ባንክ አስታወቀ። በዩጋንዳ የባንክ ተጠቃሚ የሆኑ ዜጎች በኢንተርኔትና በሞባይል ባንኪንግ አማካኝነት ያከናወኑት ግብይት ከመቼውም ጊዜ የላቀ መሆኑን ነው የተገለጸው። ይህም ጥሬ ገንዘብ አልባ ግብይት በፍጥነት እንዲያድግ አስተዋጽኦ ከፍ ያለ መሆኑ ታይቶበታል። የዩጋንዳ ማዕከላዊ ባንክ ባወጣው ጥናት መሰረት እስከ 2020 መጨረሻ በኢንተርኔትና በሞባይል ባንኪንግ አማካኝነት የተከናወኑ ግብይቶች የኢንተርኔት ባንኪንግ በ30.2%፣ የሞባይል ባንኪንግ ግብይት ደግሞ 135.2% እድገት አስመዝግቧል። በ2020 በዲጂታል ባንኪንግ ዘርፍ የታየው ለውጥ የኮሮና ቫይረስ ወረርሽኝ ከመከሰቱ በፊት ካሉት ዓመታት ጋር ሲነጻጸር ከፍተኛ ለውጥ እንዳለው ነው የኡጋንዳ ማዕከላዊ ባንክ ጠቅሶ አፍሪካ ቢዝነስ ዶት ኮም የዘገበው። ተመልካቾቻችን፣ ከባንክ መረጃችን ተመልሰን ተገናኝተናል። ዘግየት ብላችሁ ፕሮግራማችን መከታተል ለጀመራችሁ ተመልካቾቻችን፣ ፕሮግራሙ የኢትዮጵያ ንግድ ባንክ ሳምንታዊ የቴሌቪዥን ፕሮግራም ነው።
አሁንም ቆይታችሁ ከኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ጋር እንዲሆን በአክብሮት እንጋብዛለን። ወደ ቀዳሚው ዝግጅታችን ስናመራ የኢትዮጵያ ንግድ ባንክ የውጭ ምንዛሬ ግኝትን ለማሳደግ የተለያዩ ስራዎችን እያከናወነ ይገኛል። ይህንን የተመለከተ ዝግጅት ባልደረባዬ ህይወት ደገፉ አሰናድታለች። እሱን ተከታትለን ዳግም እንገናኛለን። አብራችሁን ሁኑ።